ሰላም እንዴት ናችሁ? ዛሬ ማስተምራችሁና የማሳያችሁ ሹራብ ከመጀመሪያ ጀምሮ እንዴት እንደሚሰራ ይሆናል። ሹራብ ለመስራት እነዚህ ሶስት ነገሮች ያስፈልጉናል። የሹራብ ክር፣ የሹራብ መስሪያ እና መቀስ። ሹራብ መስራት ከመጀመራችን በፊት በመጀመሪያ እነዚህ ቀለበቶች ሹራቡ መስሪያ ላይ እንዴት እንደሚቀመጡ ማወቅ አለብን። እነኚህ ቀለበቶች የሹራቡ የመጀመሪያው ስፌት ናቸው። የመጀመሪያውን ቀለበት ለመጀመር ከክሩ ጫፍ ወደ መሃል ገባ ብለን ረዘም ያለ ክር እንተውና ክሮቹን በቀኝ እጃችን አውራ ጣትና አመልካች ጣት ላይ እናስቀምጣለን። ከዛ ሁለቱን ክሮች አንድ ላይ በመዳፋችን ይይዝና ክሮቹን እናጠላልፋቸዋለን። ከዛ ከታች ያለውን ክር ጎትተን እናወጣለን። አሁን ከኳሱ የሚመጣውን ክር ወደ ኋላ አጭሩን ክር ወደፊት እናደርግና አንዱን የሹራብ መስሪያ ጫፍ በቀለበት ውስጥ እናስገባለን። ከዛ አጭሩን ክር ጎትተን እናጠብቃለን። ስናጠብቅ ላላ አድርገን እንደሚሸራተት መስሪያው ላይ ማድረግ አለብን። አሁን የሚቀጥሉትን ቀለበቶች ለመስራት የግራ እጃችንን አውራ ጣትና አመልካች ጣት በክሮቹ መሃል እናስገባና ከታች ያሉትን የተንጠለጠሉትን ክሮች አንድ ላይ በመዳፋችን ይዘን የግራ እጃችንን ወደ ላይ ወይም ወደ ግራ ቀልበስ እናደርጋለን። ከዛ የመስሪያውን ጫፍ አውራ ጣቱ ላይ ባለው ክር ከታች በኩል አስገብተን ከአመልካች ጣት የሚመጣውን ክር ጠልፈን አሽልከን አውጥተን ከአውራ ጣታችን ላይ ለቀን ክሩን እናጠብቃለን። እንደገና አሳያችኋለሁ። የግራ እጃችንን አውራ ጣትና አመልካች ጣት በክሮቹ መሃል እናስገባለን። ከታች ያሉትን ክሮች አንድ ላይ በመዳፋችን እንይዛለን። እጃችንን ወደ ግራ ወይም ወደ ላይ እናጥፋለን። ከዛ የመስሪያውን ጫፍ አውራ ጣታችን ላይ ባለው ክር ከታች በኩል አስገብተን ከአመልካች ጣት የሚመጣውን ክር ጠልፈን አሽልከን እናወጣና አውራ ጣታችን ላይ ያለውን ክር ለቀን ጎትተን እናጠብቃለን። የምንፈልገውን ያህል ቀለበት እስከምንሰራ ድረስ ይህንን አሰራር በተደጋጋሚ እንሰራለን። ለመማሪያ ይሄን ያህል በቃናል እና ሁልጊዜ ቀለበቶቹን ሰርተን ከጨረስን በኋላ ክሩን መቋጠር አለብን መጨረሻ ላይ፣ አለበለዚያ ይተረተርና ያስቸግረናል። አሁን ስፌቱ ያለበት መስሪያ በግራ እጃችን፣ ባዶውን መስሪያ በቀኝ እጃችን እንይዝና ከኳሱ የሚመጣውን ክር በግራ እጃችን የአመልካች ጣት ላይ እንጠመጥማለን። እንደገና አሳያችኋለሁ። ከኳሱ የሚመጣውን ክር በግራ እጃችን አመልካች ጣት ላይ እንጠመጥመዋለን። ከዛ በቀኝ እጃችን ያለውን መስሪያ ቀለበት ውስጥ እናስገባና ከአመልካች ጣት የሚመጣውን ክር ጠልፈን አሽልከን እናወጣለን። ከዛ የግራው መስሪያ ላይ ያለውን ቀለበት እንለቀዋለን። መስሪያውን ስናስገባ ቀለበት ውስጥ ከታችን ማስገባ
በሰራነው ላይ እንደርበውና እንለቀዋለን። እንደገና ሌላ አንድ እንሰራለን። ሁለት እናረግና አንደኛውን በአንደኛው ላይ እንለቃለን። ደርበን እንለቃለን። ሶሪ አሁን የመጨረሻውን እንደገና እንሰራውና ከዛ ቆርጠን አውጥተን እንለቀዋለን እና ይሄንን ይመስላል። ወደፊት የተለያዩ የሹራብ ቴክኒኮችንና ንድፎችን በቀደም ተከተል ይዤላችሁ ቀርባለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። አመሰግናለሁ።